ነጭ ሆነ ከጋምቤላ መጣ ከኦሮሞ መጣ ከሸዋ መጣ ወደድ ፋስ ነው እንጂ የሚለው በእኛ ጊዜ ብሔራዊ ጠይቅ ወደድኩች ልጅ ወደድኳት ነው የሚለው ተሳስተቻል ብዙ ነገር ሰፈና ቆይ በዘር አለ አይደል ለይትራ አለ አይደል በብሔር አለ አይደል የነበረን የባህር ወደብ አልሰጠንም ለመጀመሪያ ጊዜ መግንግደኝ ይወለ ነው ህይወቴን በሙሉ ሰባውት ካርባት ውስጥ አመት በኋላ ነው ድር የመጣው ዩናይትድ ኔሽንስ ቡም ሰባበት ጊዜ the only country in the history of the UN ኢትዮጵያ ነች ቼዳ ተብርክካ ባካቹ ኤርትራን ገልጡልን ብለ ይጠየቀች ኢትዮጵያ ለምን አላት እንጂ አገው ያገም ሰው ለምን አደረ አናስተልኝ እንደምናላችሁ እንደምናላችሁ እኮ አልኩ እህ አቁርፈዋል ወይ ራስካን ከትምስት ቤት የሚባል ግሩም ብሮ አሰላው ውስጥ ነበር እዛ ታዲያ ልክ ክፍል ስንገባ ስምንተኛ ክፍል እያለን አንድ የተጻፈ ነበር ከብላክ ቦርዱ በላይ ምንም ፎቶግራፍ የለው ምን የለው እዛ ላይ ሚኒሊክ ተወልዶ በአነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ ይላል እንግዲህ በልጅነታችን ጀምሮ እሷን እያነበብን ነው ያደግነው ማለት ነው ሌላው አንድ ነገር ማወቅ ያለባችሁ በብዙ ዓለም ያሉት ነፃ ወጣን ነፃነታችንን አከበሩ ሲሉ እኛ ግን የድል ቀን ብለን ነው የምናከብረው ከሌላው ዓለም የሚለየን እሱ ነው ጣሊያንን የገረፉበት ቀን ነው አንድ ጊዜ ሌሶቶ እያለሁ እስቲ ቫኬሽን ውሰድ ብለን በደቡብ አፍሪካ ውስጥ አድርገን ብሉምፎንቴን ከዛ በኋላ ስዋዚላንድ ከዛ በኋላ ማፑቶ ሞዛምቢክ ለመሄድ ባለቤቴንና የስድስት ዓመት ልጄን ይዤ መሸጥንና ስዋዚላንድ በግድ ማደር ስለነበረብን እዛ ስናደር ዋና ቦታ የለ ልጄ ምንም መኪና ገና ፍሬን አላስኩም ዘሎ ገባ ፈረንጆች ግጥ ነው ያለኝ እኔ ስዋዚላንድ ነፃ ቀረች እኔም ጃኬቴን አልወርኩና ልጄ እንዳይሰምጥብኝ ብዬ ጥልቅ ብዬ ውሃ ውስጥ ገባሁ ያለ ሌለ ፈረንጅ በሙሉ ወጡ እኔ እና እሱ ብቻ ቁጭ አለ ደስ አለን የዋኘን ስንጫወት ምስል አንዷ ፈረንጅ ጠጋ አንዱ ቀስ እያለች መጣ ሜያም ዞና ራስክኝ ወይ ከንፎ ክብሪ ኖረኝና ባካችሁ ኬት እንደመጣችሁ ጠቅሻለሁ አለች አኛ ከሌሶቶ ነው መጣ የሌሶቶ ሰው ናችሁ አይደለም ከኢትዮጵያ ነው ምን አለች ከኢትዮጵያ ነው ፊቷን ዞራርጋ ከኢትዮጵያ ናችሁ ያር ፍሮም ኢትዮጵያ ስትል ግር ብለው መጡ እግዚአብሔር ያሳያቸው የሌሶቶ ሆነ የደቡብ አፍሪካ ሆነ ጥቁር ነው እኛም ጥቁር ነን ግን እድሜ ለምን ይልቅ ነፃ ሰዎች ናቸው ነው እድሜ ለአባቶቻችን ለአያቶቻችን እንኳን የሚያስቅ ነው እንዳሁ ሰውን ብዙ ዓመት በፊት አንድ ፈረንጅ ነበር አሜሪካ ነጭ ነበረች ያገባኋት እና ለሃኒሙን ወደ ናይሮቢ ሄደ ነው ናይሮቢ ሄደን ሻንጣችንና ሊፍቱን ዌልካም ሰር ብሎ ተቀበለን እሷን አስገባ እቃውን አስገባና እኔ ላይ ዘጋ እኔ ደግሞ ሻንጣው ምናልባት ወስቶበት አንዳንድ ሚዛኑ ሻይልም ብዬ ዝም ብዬ እላይ ሲደርስ ወዝ መሀልባት ትለዋለች አላየውም ባልሽ አልመጣ ይላታል አሁን ቅድም ከሆ ነበረ ከኔ ጋር አውርዶ ስትሎ እንዲህ ብሎ አየኝና ሰር Are you married to this lady? Yes, I'm married to her. So what? I'm sorry. አለደባ ስምንተኛ ፎቅ እስክንደርስ ትብረይ ምን አባቱ ደፍሮ ነጭ አገባ ነው እና ኢትዮጵያኖች ነጭዋለ ከጋምቤላ መጣ ከኦሮሞ መጣ ከሸዋ መጣ ወደድኳት ነው እንጂ የሚለው በእኛ ጊዜ ብሔራዊ ጠይቅ ወደድኩች ልጅ ወደድኳት ነው የሚለው ብዙ ጊዜ አባቶቻችን ይሄን ሰሩ ይሄን አድርገውን እኛ ምን ሰራን
ብለን እናወራለን አንዱ ተሳስተቷል ብዙ ነገር ሰፈና ቆይ በዛ አላ ያየነ ያይክራ አላ ያየነ በብሔር አላ ያየነ የነበረን የባህር ወደብ አልሰጠንም ከዚህ በለጠ ምን እንስራል ምንም አልሰራችሁም ሲሉ እንድንገጥላል ብዙ ነገር ሰፈናል ወንድም ለወንድም አልተጣላንም እህት ለእህት አልተጣላንም ድሮ ተፋቅረን የምንተያየው ኢየሱስ የኬት ይሆን ቆይ ጉራዴ ይሆናል አይደለም አይደለም ትግል ስራው ይመስላል አልተባባልንም እዚህ ደረጃ እንደደፈናል እኛ እንደ አባቶቻችን እንደ አያቶቻችን በጀግንነት ይሄን ብለን ልናወራ ካፋችን እንዲወጣችን እኛ ምናወራ ደመጣጥነው ሰባብርነው በብሔር ለየነው በሃይማኖት ከፋፈልነው አገር የነበረንን ባህራችንን ሰጠነው ለመጀመሪያ ጊዜ እንግዲህ ይወለ ነው ህይወቴን ሙሉ ሰባብት ካርባት ውስጥ አመት በኋላ ነው አገር የነበረው ዩናይትድ ኔሽንስ ቡም ሰባብት ጊዜ the only country in the history of the UN ኢትዮጵያ ነች ቼዳ ተብርክካ ባካቹ ኤርትራን ገንጥልን ብለ ይጠየቀ ኢትዮጵያ ለምና ማለት እንጂ አገው ያገሩ ሰው ለምኑ አይደለም ያገሩ ሰው አገሩ እንዳለ ይሄንና ለምን እናስቀንጥላለው ተነጠረ the only country ኮፊ አናን ብሏል በጣም ይገርመኝ ነገር ቢኖር እንዴት አንድ አገር ሌላውን ያራሱን አገር ሌሎቹ እንዳስገነጥሉብን ይያሉ ነው ዘራፍ የሚሉት ኢትዮጵያ ግን ሄዳ ለምን አስቀለጠለች እና ብዙ ጀግኖች አሉን ብዙ ሰርተናል ለማለት ነው ባጭር አሁን እስቲ ወደ መጽሐፍ ምረቃ መለሰልዎች እኛ ብዙ ጀግኖች አሉ እናንተ ለምን እያላችሁ ታወራላችሁ ብዙ እንደውም ቢወራን ማልቅ አለ ወደ መጽሐፍ ምረቃው ስመለስ ዶክተር አማረ ተግባሩ ጽፈው ለትምህርት ያበቁት አድዋ ከዋዜማሽ እስከ ድል ቀንሽ የሚለውን ከመለካከት በፊት አንድ ነገር ማወቅ ያለብን ራሳቸው ዶክተር አማረ ተግባሩ በቁም የሚጓዝ ቢነበብ የማያልቅ መጽሐፍ ናቸው። ዶክተር አማረ በኢኮኖሚክስ እና ሶሻል ሳይንስ እና አንትሮፖሎጂ በከፍተኛ ማዕረግ ምሩቅ ቢሆኑም አሁን ያሉበትን ለመድረስ በሕይወታቸው ያሳለፉት መንገድ በጣም መራራ አልፎ አልፎም የማይታመን እና አስደንጋጭ ነው። ዶክተር አማረ ተግባሩ በተማሪዎች ንቅናቄ ውስጥ ሀ ብለው የጀመሩት ገና የሁለተኛ ደረጃ ትምህርታቸውን ሲጀምሩ ነው። እንዲነበርኩ ብለው ሲያወሩ እኔ ደነግጣለሁ። ለምን በዛ እኔ በሳቸው እድሜ አሰላ ከተማ ገኘ ወይም ናዝሬት ስንሄድ የምናደርገው ነገር ሶስት ነገር ብቻ ትምህርት መማርና ማጥናት አንዱ ነው። የእግር ኳስ መጫወት ሁለተኛው። 15 ሳንቲም እስከ 15 እስከ 25 ሳንቲም ከተገኘ ደግሞ ሄደን ሻይ ፓስቲ መግመጥ ነው። ሽሊንግ ይባላል። ለእኔ 50 ሳንቲም ከተገኘ ደግሞ አንድ ግርድ ፍሬንድ ጋብዘን ወስደን አንድ ሻይና ቡና መጋበዝ። እኛ ይህን በምናረግበት ጊዜ ዶክተር አማረ ተግባሩ በዚያ ነድሜ በተማሪዎችና በፖለቲካ ንቅናቄ ውስጥ ይሳተፉ ነበር። በጣም ልዩነት ነበረ ማለት ነው። ስለዚህም ከትምህርት ቤት መባረርንና እስር ቤት መግባት መውጣቱን የተለማመዱት ገና ከሁለተኛ ደረጃ ጀምረው ብሎም እስከ ዩኒቨርሲቲ ትምህርት ሲደርሱ ነው። ትንሽ እንደው ፈገግ እንድትሉ በጣም ያስደመመኝ የዶክተር አማረ ተግባሩ የ14 ዓመት ልጅ ሆነው መርካቶ አይ ቲንክ ሰመን ገበያ መሰለኝ የሚገኘው በቀድሞ ስሙ ልዑል መኮንን ትምህርት ቤት የሚባል ሁለተኛ ደረጃ ትምህርታቸውን ሲከታተሉ የነበረውን አጋጣሚ ላውጋችሁ። የተማሪዎች ኮሚቴ ወይም ምክር ቤት በባዕድ ቋንቋ ስቱደንት ካውንስል የሚባለውን ለመምረጥ ልወዳደር ብሎ ገብተውበት ነው። ሲወዳደሩ ሌሎቹ ከእሳቸው በእድሜ በጣም ከፍ ያሉ ስለሆኑ ቦታውን ለመሻማትና ለመምረጥ ከዚህ የሚከተለውን በጥሞና ተናገሩ። መላጣ ሁሉ ፕሮፌሰር አይደለም፣ መነጽር የሚያደርግ ሁሉ ሐኪም አይደለም፣ የጠመጠመ ሁሉ ቄስ አይደለም፣ ቁመቱ ያጠረ ሁሉ ልጅ አይደለም ይላሉ። አዳራሽ ውስጥ የነበሩት ታዳሚዎች ይስቃሉ፣ ብዙዎቹ ያፏጫሉ። ለካስ መላጣ ሁሉ ፕሮፌሰር አይደለም ሲሉ የህንድ ተወላጅና ምክትል ተረድተው መላጣ ኖረዋል። መነጽር የሚያደርግ ሁሉ ሐኪም አይደለም ሲሉ ለካስ በትምህርት ቤቱ የአንድ ቅርንጫፍ ኃላፊ በባዕድ ቋንቋ ዩኒት ሊደር የሆኑት ግብፃዊ መነጽራቸውን እያስተካከሉ ይመለከቷቸዋል።
የተመጣጣ ድብቀት አይደለም ሲሉ የግብረት ግብነት አስተማሪያቸው በስርዓት ተንጥመው ካባቸውን ደርበው በጥሞና ይሰማቸዋል። ቁመቱ ያጠረ ሁሉ ልጅ አይደለም ሲሉ ለካስ ካጭርነት ማልፎ ወደ ድንቅነት የሚያደርጋቸው ዋናው ዳይሬክተሩ የትምህርት ቤቱ ዳይሬክተር ቁጭ ብሎ አይናቸውን እያቁረጠረጡ ያዋቸዋል። በንግግራቸው ኮረክት ብሎ የወጡት ዶክተር አማረ እንግዲህ ያንስኪን የአስረኛ ክፍል ተማሪ ተማሪዎች ለምን እንደዚህ ስቁና እንደሚያስተዋቸው ሲነግሯቸው ምን እንዳሰቡ እናንተ ማሰቡት። ለዚህም ነው እዛው ትምህርት ቤታቸው ውስጥ እያሉ መጣ ነበልባሉ መጣ ነበልባሉ እሳተ ጎመራው አማረ ተጓጉ ተብሎ የፍልደት ተመላቸው። እንደተጠመ ሆኖ ዶክተር አማረ ተጓሩን በመስራቅ አውሮፓ ከዛም በስካንዲኔቪያ እንደሞ በመወዳት ሀገራችን ኢትዮጵያ ለመገናኘት ይችላል። በተገናኘበት ወቅት ምንም እንኳን እኔ ስለ ፖለቲካ ዜሮ ከሚባሉት ስለ ፖለቲካ ምንም ፍላጎት የሌለኝና የፖለቲካ ከማይገባቸው ሰዎች ውስጥ ብደመረን ከሳቸው ጋር ብዙ ጊዜ ስንወያይ ብዙ ነገሮችን ለማወቅና ለማማር ችያለሁ። የኔ ህይወት እኔ እርሻ ተማሪ ነኝ። ህይወት የእርሻ ላይ ብቻ ያለፈ ነው። በተባበሩት መንግስታት ስሰራ ብዙ ሀገራት በእርሻ ላይ ብቻ ነው የማተኩረው። ፖለቲካ አይገባኝም። ሲያወሩም ሰው አይገባኝም። ያችን ቀይ ባንዲራ ደግሞ ማየት አልወደም። በዚህም ሁሉም ጓደኞችን ጭምር ያገኛል። ያችን ቀይ ባንዲራ ብቻ ሳይሆን እች ምንድን ነው የሚባለው ኮከብ ያላትን እኔ በእውነት አይቻትም አላውቅም። ሰዓት እንደሳይ እኔም ወዳት የድሮዋን የጥንቷን እችን አረንጓዴ ብቻ ቀይ ነው ወደ ስልክማና አድዋ ዋዜማ ስከድል ጋር ስንመለስ ትንሽ ለመጠቃቀስ ያህል እኔ ያከበርኩትና መስጥቶ ስከታተል የነበረው ፈቃዱ ሞላብዱን ነው። ፈቃዱ የሚወደው ትምህርት የኢትዮጵያን ታሪክ ማንበብ መስማትና መረዳት ነው። ፈቃዱን ስለ አድዋ ታሪክ የሚያዋዩት አያቱ ናቸው። እኔ ከአባቴ የሰማው አባቴ ደግሞ ከአያቴ ወረሰው እያሉ ያወቁታል። እኔ ከአባቴ የሰማው እኔ አሁን ከአባቴ ሰምቼ ለልጄ ምን ላውራለት? ገነጠልኩ፣ ሰባበርኩ፣ በብሔር ለየው፣ አገር ሸጥኩ፣ ባህላችን ሰጥ ምን እንደማወራ ገባኝ። ወይም አላወራለትም እሱ ይሻላል። አንዳንዴ ሲሸልተው የባህር በር ያለህ እያለ ሲጮህ እንደነበር ሚኒሊክ የባህሩን በር እንዲመልሱ ጣይቱ እንዲያደፋፍሯቸው ሁሉ የሚማጸን ነበር ብሎ መጽሐፉ ያውቃል። እብዱ ፈቃደ አድዋ የተጓዙት አርበኞች የሚሸልሉትን ይወድ ስለነበረ ለታዳሚዎች እሱን ለከበቡት እረ ጉዱ በዛ በጀርባ ተጉዞ አበሻ ሊገዛ እረ ጉዱ ከፋ መረብን ተሸክሮ ኢትዮጵያን ሊያጠፋ በማለት እየሸለለ ያሰማ ነበር። አድዋ ላይ የተሰሙ ሰዎች ጎንደሬን፣ ሸዌ፣ አጋሜ፣ ጎጃሜ፣ ጉራጌ፣ ወለጌ፣ አብቼና አገሜ፣ ወላይታ፣ ሲዳማ፣ ሀዲያ፣ ከምባታ ወዘተ በሚል ሳይለያዩ የኢትዮጵያ ልጆች በምልጉ ተቃድሎ ነው ድል የተደረገው ብሎ መጽሐፉ ያስረዳናል። እብዱ ሞላ ዙሪያ ለተሰበሰበው አስቲ ሚኒሊክ ሲጓዙ እንደ ብሔራችሁ እየተሳተፋችሁ ቦታ ያዙ ብለዋል። በጭራሽ አላሉ። አዋጅ ለኢትዮጵያ ህዝብ በሙሉ ነው ያሉት። አዋጁን ሰፍሮ ሀገር ያትደፈን ብሎ አገሩን ሊመክት ሁሉም ወደ አድዋ ተጓዘ። እብዱ ሞላም ደስታውን ያዘኝ ሲያወጋ አንድ ጊዜ ላሊበላ ለጋምቤላው ምን ነው አክሱም ለምናምን ምኑ ነው ይሄ ምናምን ለምኑ ነው ተብለን ተነገረና እንደው ጦርነቱ ሲነሳ ስሙ በደምብ ባዳሜ ነው የሚባለው የጦርነት ቦታ ባድሜ ላይ ጦርነት ተነሳት። የኢትዮጵያ ህዝብ ጨዋ፣ የኢትዮጵያ ህዝብ አገሩን የሚወድ፣ የኢትዮጵያ ህዝብ የተከበረ ህዝብ ነው እንጂ ባድሜ ለኔ ምን ነው ማለት ቢኖሩ ምን ነበረ ነገሩ የሚሆነው አለ። እንደገፉት እንላይህ እንዳሉት አንድ ላይ አትሆንም እንዳሉት አልሆነ። ፍቅሩን አሳይቷል፣ አንድነቱን አሳይቷል። የፈለገው ያ ሁሉ ደብዳቤ፣ ያ ሁሉ ቸርተር የሚሆ ያ ሁሉ አንተ እኮ ልዩ ነገር የፈለጉት ነው የበሉት፣ አልተለያየም። አገሬ ከተነካች መሬ ከጠራኝ እሄዳለሁ ብሎ ከዳር ዳር ተመስቶ ነው የሄደው። እና አንዳንዴ ኮንትራዲክሽኑ ፓራዶክሱ ይገርመኛል።
ለማንተቃለለ ህዝብ ከለይተውታል ሌላው እንደመሰጠኝ ከየት መጡ ሳይባል አንዲት መንኩሴ በጥብለው የሹ የፍረሰኛ የጎጃም ትረኛ የትግሬ ነፍተኛ ያማራ ስልተኛ ከቦ የቆላው ያንገደግደው ጀርባ ከንዝር ተቀለለ የጁዬ ከነብር የፈጠነ በገምብሬ ከቋንጣ የደረቀ ትግሬ ፈጆ አሰጠው ዘለቀው ይላሉ። ዶክተር አማራ ተባሉ ለኢትዮጵያ ሰፊዝ በኩልነት ዲሞክራሲና መብት ቆጣትነቱ ሳይሆን ከጨቀላድመው ጀምሮ ስታገር የኖሩ መሆኑን ሁላችን እናውቃለን። ይህ ትግላቸው ግን በግድ ዶክተር አማራን ከእስር ቤት ከመንገላታታቸውን ባሻገር የአካል ጉዳት ሲያስክ መሆን አድርሷቸዋል። ለማናቸውም በነገራለጽና ወንድማዊ በሆነ አስተያየት ግን የጻፋቸው ልዩ መጣፍቶች ግጥሞች እድል አግኝቻል ብያቸዋል። ምን ነው ያ ፖለቲካው እርሶም እስር ቤት ሳይጉላሉ ከዛ ከአፍላድ መጀምሮ ቢጽፉ ኖሮ ብዙ ትምህርት በሰጠንና ብዙ ባስተማረን ነበር ብያለሁ። አሁንም እላለሁ ደግሜ ዶክተር አማራ ወንድሜን ላም ሲጽፉ ወይም ሲገጥሙ የሚያስደስተው የድርሰቱ አቀራረብ ጥርት ያለ ከመጀመሪያ እስከ መጨረሻው እንደሆነ ሳይፈሰስ የሚል ከዚህ ቀጥሎ ምን ይመጣ ይሆን የሚያስብ መጽሐፍቶቹንም ሆነ ግጥሞቹን ቀለል ባሉ ቃላቶች በመጠቀም ማንም ሊረዳ በሚችል አኳኋን የተጻፉ ናቸው። ካሁን ምንም እንኳን እንደኔ እርጅና መጥቶ በር ቢያንኳኳም እንደኔ እጅ አይሰጥም ብለው ከእርሶ ከወንድማችን ገና ብዙ ታሪካዊ ትምህርት ጠቀስት መጽሐፍቶችን እንጠብቃለን። በመጨረሻም ይህን ታሪካዊና ለመጪው ትውልድ ትምህርት ሰጪ የሆነውን አድዋ ከዋዝማች እስከ ድልቀንሽ መጽሔት ህትመት በማብቃቱ ወንድሜ ምስጋና ይድረሱት። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።